በዚህ ቪዲዮ ብራውዘር ላይ ሶፍትዌሮችን የሚተኩ ኤክስቴንሽንዎችን ይዘን መጥተናል። ፋይል ኮንቨርት ማድረግ፣ አዶች በስራ ማር የገቡ እንዳይረብሹን ለመገደብ፣ ከቪዲዮ ላይ ቴክስቶችን ኮፒ ለማድረግ ሶፍትዌሮችን ከመጫን ይልቅ ብራውዘር ኤክስቴንሽንዎችን መጠቀም ተመራጭ ነው። ዛሬ ስራን የሚያቀሉ 5 ክሮም ኤክስቴንሽንዎችን ለእናንተ ይዘን መጥተናል። ጤና ይስጥልኝ። ከእናንተ ጋር ብሬም ቆየው ደስታ ነኝ። እንኳን ወደ ቴክቱሪቲ በሰላም መጣችሁ። በዚህ ቻናላችን የተለያዩ ጠቃሚና አስተማሪ የሆኑ የቴክኖሎጂ መረጃዎችን እናቀርባለን። እንዲሁም በተጨማሪ የተለያዩ ቴክኖሎጂ ክስተቶች በሚካሄድበት ጊዜ ከዛ በቡ ለእናንተ እናቀርባለን። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ አይርሱ። ዘመናችን ካመጣቸው ቴክኖሎጂዎች በቀዳሚነት የሚጠቀሰው ኢንተርኔት ነው። በእሱ ላይ ደግሞ መረጃን ለማሰስ ብራውዘር እንጠቀማለን። ብራውዘር ከስሙም እንደሚያሳየው ከተለያዩ ሳይቶች ላይ መረጃን አሰሶ ሃይፐር ቴክስት ትራንስፈር ፕሮቶኮል በመጠቀም ስክሪናችን ላይ ያሳየናል። ብዙ አይነት ብራውዘሮች ሲገኙ ማይክሮሶፍት ኤጅ፣ አፕል ሳፋሪ፣ ጉግል ክሮም እና ሞዚላ ፋየርፎክስ በቀዳሚነት ይጠቀሳሉ። ከእነዚህም ብራውዘሮች ጉግል ክሮም በተጠቃሚ ብዛት 65% የሚሆነውን ድርሻ በመያዝ በቀዳሚነት ይጠቀሳል። ብራውዘር ለብዙ ሁነቶች ማለትም ለስራ፣ ለትምህርት እና ለአጠቃላይ መረጃ ፍላጎቶቻችን እንጠቀምበታለን። ለነዚህም ችግሮቻችን ሶፍትዌሮችን መጠቀም እንችላለን። ነገር ግን እነዚህ ሶፍትዌሮች ከግብዓት ከጊዜ አንጻር ጥያቄ ውስጥ ይገባሉ። ለዚህም ነው ለናንተ ስራችሁን ያቀላሉ ብለን ያሰብናቸውን 5 ብራውዘር ኤክስቴንሽንዎችን ለናንተ ይዘን የቀረብነው። እነዚህን ኤክስቴንሽንዎች እኛ በልምዳችን የምንጠቀምባቸው ናቸው። ወደ ዝርዝሩ ከመግባታችን በፊት እናንተ በልምዳችሁ የምትጠቀሙበት ወይም ለየት ያለ ኤክስቴንሽን ካለ ኮመንት ላይ ጥቀሱልን። በአንደኝነት አድብሎከል ፕላስ ኤክስቴንሽን። ይህ ኤክስቴንሽን ጥቅሙ የተለያዩ ዌብሳይቶች ላይ ወይም ዩቲዩብ ላይ ቪዲዮ እያየን በየመሃሉ የሚገቡ ማስታወቂያዎችን ወይም የተለያዩ ስራዎችን እየሰራን በየመሃሉ የሚረብሹን ማስታወቂያዎችን ለመገደብ እንጠቀምበታለን። በተጨማሪም ሴኩሪቲ ኢሹ ያለባቸው ዌብሳይቶችን ፊልተር ለማድረግ እንጠቀምበታለን። አድብሎከል ፕላስን ለመጫን ዌብ ስቶር ላይ እንሄዳለን። ዌብ ስቶር ላይ ከሄድን በኋላ ብለን እንጽፋለን አድብሎከል ፕላስ የምትለውን ሰርች ባራችን ላይ እንጽፍና ሰርች እንለዋለን ማለት ነው። እዚህ ጋር እንደምትሉት ከዛ በኋላ ሰርች አድርጎ ሪዛልቱን ሲያመጣልን አድ ብሎከር ፕላስ ፍሪ አድ ብሎከር ምትል ትመጣለች። ቶፕ ላይ ሊቶፕ ሰርች ሪዛልት ላይ ማለት እሱን ክሊክ እናደርጋለን። ይኸው እንደምታዩት ስለ አድ ብሎከር ፕላስ ዲቴል ያሳየናል ማለት ነው። እዚህ ጋር ምን ያህል ሰው ዳውንሎድ አድርገው፣ እዚህ ጋር ድም አድ ቱ ክሮም ምትል በተን አለች። በተጨማሪም ሪቪው ምትል ሴክሽን አለች። እዛ ውስጥ ገብተን ምን ያህል ሰው ዳውንሎድ እንዳደረገው፣ ምን ያህል ሰው ሬት እንዳደረገው እንዲሁም በተጨማሪ ደግሞ ሰዎች ተጠቅሞት የሰጡትን ኮሜንቶች ማየት እንችላለን። ከዛ ምናደርጋለን አድ ቱ ክሮም ምትሏን ክሊክ እናደርጋታለን። ክሊክ እንዳደረግ ነው ወዲያው ነው ምን ይመጣል፣ ስለ ኤክስቴንሽኑ ማንበብ ያለብን ነገር ካለ አንብበን ምንለዋለን አድ ቱ ክሮም እንለዋለን ማለት። ከዛ አውቶማቲካሊ ዳውንሎድ ያደረግና ምን ያደርግልናል ኤክስቴንሽኑን አድ ያደርግልናል ማለት ነው ወደ ብራውዘራችን። እዚህ ጋር እንደምታዩት ኢንስታል እያደረገ ነው ኤክስቴንሽኑን። ከዛ ቀጥታ ሄደን እዚቸው የፐዝል ምልክቷን ክሊክ እናደርግና የምናደርገዋለን ያን ኤክስቴንሽን ፒን እናደርገዋለን ማለት። ፒን ስናደርገው ምን ይመጣል፣ ቶፕ ባር ላይ ምን ያደርግልን ኤክስቴንሽን ሊስት ውስጥ አድ ያደርግልናል ማለት በቀላሉ። በሁለተኝነት ጉግል ትራንስሌተር ኤክስቴንሽንን እናያለን። የተለያዩ ዌብሳይቶችን በምጎበኝበት ጊዜ እነዚያ ዌብሳይቶች በተለያዩ ቋንቋ ነው የተጻፉት። በተለያዩ ቋንቋ የተጻፉ ዌብሳይቶችን ወደምንፈልገው ቋንቋ ለመመለስ እንጠቀምበታለን። በተጨማሪም ዌብሳይቶች ላይ አርቲክሎችን እያነበብን ማናቀው ወይም አዲስ ቃላት ስናገኝ እሱን በቀላሉ ትራንስሌት ለማድረግ ይጠቅመናል። ሰርች ማድረጊያ ባር ላይ ሄደን ጉግል ትራንስሌት የምትለውን ጽፈን ሰርች እንለዋለን ማለት። ሰርች አድርጎ የሰርች ሪዛልቱን ሲያመጣልን መጀመሪያ ላይ የምትመጣውን ጉግል ትራንስሌት የምትለዋን እንመጣለን። ከመጣው ምርጫ ውስጥ የመጀመሪያውን መርጠን ክሊክ እናደርጋለን ማለት ነው። ክሊክ ካደረግን በኋላ አድ ማድረጊያ ፔጅ ላይ ይወስድናል። እንደምታዩት ከ10 ሚሊዮን በላይ ዩዘሮች ዳውንሎድ አድርጎታል ይህን ኤክስቴንሽን። ስኮር አድርገን ዝቅ አድርገን እንዴት መጠቀም እንዳለብን ጥቅሙንም በደንብ ያሳየናል። እዚጋ እንደምታዩት ያለው ማለት ነው። የቀድሚ አድ ስላልኩት ምን ብሎኛል፣ ሪሙቭ ፍሮም ክሮም ይለኛል። እናንተ ጋር ግን አድ የሚለው የሚመጣው ማለት ነው። ከዛ የምናደርጋለን ኤክስቴንሽን ሊስት ውስጥ ሄደን ኤክስቴንሽን አይኮኗን ሄደን ክሊክ እናደርግና ቶፕ ኤክስቴንሽን ሊስት ባሩ ላይ ያሳየናል ማለት ነው። በሶስተኛነት ግራመር ኤክስቴንሽንን እናያለን። ኦንላይን ላይ ሆነን የተለያዩ ጽሁፎችን ስንጽፍ፣ ኢሜል ስንጽፍ ወይም ሪሰርች አርቲክሎች በምንጽፍበት ጊዜ የስፔሊንግ ስህተቶችን፣ የግራመር ወይም የፓንክቹዌሽን ወይም የክላሪቲ ችግር ካለን ይህ ኤክስቴንሽን ዲቴክት እያደረገ እኛን ያግዘናል። ጉግል ሰርች ባር ላይ ግራመርሊ ብለን ሰርች እናደርጋለን ማለት። ከዛ ከሰርች ሪዛልቶች ውስጥ ግራመርሊ ፍሪ ኦንላይን ራይቲንግ አሲስታንስ የሚል ይመጣልናል። በእሱ ስር ክሮም የምትላለች ማለት
ክሮም የምትለዋ ሊንክ ክሊክ እናደርጋለን ማለት ነው። እሱን ክሊክ ካደረግን በኋላ የግራመርሊ ኦፊሻል ፔጅ ላይ ኤክስቴንሽኑን የምንጭንበት ፔጅ ላይ ይወስደናል ማለት ነው። ልክ እንደምታዩት ብዙ ዲቴል የሆኑ ነገሮች አሉ፣ ስለ ግራመርሊም ስለ ኤክስቴንሽኑ ሌትድ የሆኑ ነገሮች። እንዲሁ በተጨማሪ ምን ላይ ኤክስቴንሽኑ እንደሚሰራ እዚጋ ያሳየናል። ኢሜይል ላይ፣ ዩቲዩብ ላይ፣ ኢንስታ፣ ፌስቡክ፣ ሊንክዲን እና የመሳሰሉት ዌብሳይቶች ላይ አሲስት ያደርገናል ጽሁፍ ስንጽፍ። ከዛ ቶፕ ላይ አርቱ ክሮም የምትላች እሷን ክሊክ አደርጋለሁ። እሷን ክሊክ ካልክ በኋላ ያ ሊንክ በቀጥታ ወደ ክሮም ዌብ ስቶር ግራመርሊ ኤክስቴንሽን መጫኛ ፔጅ ላይ ይወስድናል። እዚህ ጋር እንደምትት ከ10 ሚሊዮን በላይ ዩዘሮች ይህን ኤክስቴንሽን ወደ ብራውዘራቸው አዳርገዋል ማለት ነው። እኔም እዚህ ጋር እንደምታዩት ሪሙቭ ፍሮም ክሮም የምትላች ኦልሬዲ እኔ ስለጫንኩት ነው የመጣው። እዚህ ጋር ሪቪው ሴክሽን አለ። እዛች ላይ ክሊክ አድርገን ዩዘሮች ተጠቅመው የሰጡትን ኮመንት እና ምን ያህል ስታር ሬት እንዳያደርጉት ማየት እንችላለን። ማስኮረር እያደረጋች ታነቡታላችሁ፣ ይጠቅማችኋል። ስለ ኤክስቴንሽኑ ኮመንት የተደረጉና ሪቪዎች እናያለን ማለት ነው። ከዛ ምን እናደርጋለን? አርቱ ክሮም የምትለዋን በተን ክሊክ ካደረግን በኋላ ኤክስቴንሽን በተን አለች፣ እሷን ክሊክ ካደረግና ግራመርሊ የምትለዋን ፒን ሳደርገው ቶፕ ኤክስቴንሽን ሊስት ፒን ማድረጊያው ላይ ፒን ያደርግልኛል ግራመርሊ ቶፕ ላይ እንደምታየው ባሩ ላይ። ከዛ በቀላሉ አክቲቬት ሆኗል ማለት ነው ኤክስቴንሽን። በአራተኝነት የምናየው ፒዲኤፍ ወርድ ኮንቨርተር ነው። ይህ ኤክስቴንሽን በዋነኝነት ስራው የዶኩሜንቶችን ፎርማት ኮንቨርት ማድረግ ሲሆን፣ ለምሳሌ ፒዲኤፍ ላይ የተቀመጠን ፋይል ወደ ወርድ፣ ወርድ ላይ የተቀመጠን ፋይል ደግሞ ወደ ፒዲኤፍ ኮንቨርት ለማድረግ እንጠቀምበታለን። በተጨማሪ ይህ ኤክስቴንሽን ከፒዲኤፍ እና ከወርድ ዶኩመንቶች በተጨማሪ ኤክሴሎችን፣ የተለያዩ ኤችቲኤምኤል ፋይሎችን ኮንቨርት ለማድረግ እንጠቀምበታለን። አሁን ደግሞ ኤክስቴንሽኑን ወደ ብራውዘራችን አድናርግ። እንደተለመደው ክሮም ዌብ ስቶር ላይ ነው የምገኘው። ከዛ ሰርች ማድረጊያ ባሯ ላይ ሄጄ ፒዲኤፍ ቱ ወርድ ኮንቨርተር ብዬ ጽፌ ሰርች ለዋለሁ ማለት ነው። ከዛ ከሚመጣው ከሰርች ሪዛልት ውስጥ ሁለተኛ ላይ ያለውን ኮንቨርት ፒዲኤፍ ቱ ወርድ የምትለዋን ክሊክ አደርጋለሁ ማለት ነው። ከዛ በኋላ ምን ይመጣልኛል? አርቱ ክሮም የምትል በተን አለች። እዚህ ጋር እንደምታዩት ምን ያህል ዳውንሎድ ተደርገ ያሳየናል። አድ የሚለውን በተን ክሊክ እናደርገዋለን ማለት አድ ኤክስቴንሽን የምትለዋን አማራጭ እንነካለን ማለት ነው። ከዛ ቼክ ያደርግና ዳውንሎድ አድርጎ ኤክስቴንሽን ወደ ብራውዘራችን ያደርግልናል። ከዛ የኤክስቴንሽን በተን አለች እዚህ ጋር፣ እሷን ክሊክ አድርግና ኤክስቴንሽኑን ቶፕ ባር ላይ ፒን እንዲያደርግልኝ የፒን ምልክቷን ክሊክ አደርጋለሁ ማለት። ከዛ እንደምታዩት ፒን አድርጎልኛል ማለት ነው፣ ቶፕ ባር ላይ ያሉት ኤክስቴንሽን ሊስት ውስጥ ማለት ነው። በመጨረሻም ብላክ ቦክስ ኤክስቴንሽን። ይህ ኤክስቴንሽን እኔ ተጠቅሜ የወደድኩት ሲሆን ዩቲዩብ ላይ ቪዲዮ እያያችሁ ቴክስቶቹን ኮፒ ለማድረግ እንዲሁም ሌሎች ዌብሳይቶች ላይ ቪዲዮ እያያችሁ ከሆነ ቴክስቶቹን ኮፒ ለማድረግ በቀላሉ ይጠቅማቸዋል እና አውርዱና ተጠቀሙበት። በጣም አሪፍ ኤክስቴንሽን ነው። ክሮም ዌብ ስቶር ላይ ነው የሚገኘው። እዛ ኤክስቴንሽን ሰርች ማድረጊያው ታብ ላይ እዛች ላይ ብላክ ቦክስ ብዬ ሰርች አደርጋለሁ ማለት ነው። ብላክ ቦክስ እንጽፌ ሰርች አደርጋለሁ። እዚህ ጋር እንደምታዩት እኔ ቀድሜ አድ ስላደረግኩት ከላይ አድ የምትል ምልክት አለች። ከዛ በኋላ ከመጣው ምርጫ ውስጥ የመጀመሪያው ምርጫ ክሊክ አድርገን እንመርጣለን። ይኸው እንደምታዩት እኔ ቀድሜ አድ ስላደረግኩት ሪሙቭ ፍሮም ክሮም ይላል። ለእናንተ ግን ስላልጫናችሁት አርቱ ክሮም የሚል ይመጣላችኋል ማለት ነው። እዚህ ጋር እንደምታዩት ኦቨርቪው የሚላለ፣ ፕራይቬሲ ፕራክቲስ፣ ሪቪው የሚላለ፣ ሞስት ኢምፖርታንቱ ሪቪው የምትለው ቦታ የተገቡና ምታገላችሁ ምን ያህል ሰው ምን ያህል ስታር ሬት እንዳደርገው ማየት ትችላላችሁ። ተጠቅመው ደግሞ የሰጡትን ኮመንቶች በዛው ማንበብ ትችላላችሁ ማለት። ከአንድ ሚሊዮን በላይ ዩዘሮች ዳውንሎድ አድርጎታል ይህን ኤክስቴንሽን እንደምታዩት። ከዛ አልትሉታላችሁ አድ ካርጋችሁ በኋላ ኤክስቴንሽን ሊስት ውስጥ ይቀመጣል። እዛ ውስጥ ገብተን ፒን ስናደርገው ቶፕ ባር ላይ ኤክስቴንሽን ሊስት ውስጥ ድጋሚ ይመጣልናል ማለት ነው፣ ፊት ለፊት። ከዛ ዩቲዩብ ላይ ሄደን የምንፈልገውን ቪዲዮ እናጫወታለን ማለት ነው። ከዛ ያጫወት እንዳለ የምንፈልገው ቴክስት ኮንተንት ያለበት ቦታ ላይ ሲደርስ ፖዝ እናደርጓለን ቪዲዮን። ዴን ምን እናደርጋለን? ኤክስቴንሽኗን ሄደን ክሊክ ስናደርጋት አክቲቬት ይሆናል ማለት ነው። ከዛ በኋላ ከጎኑ ብሉ እና ዋይት የምትመስል ምልክት ያሳየን። ከዛ ሄድና ቪዲዮ ላይ ሼድ አድርገን ድራግ አድርገን ሼድ ስናደርገው ቴክስቱን ኮፒ ያደርግልናል። ከዛ ምናደርጋለን? ወርድ ላይ ቴክስት ኤዲተር ላይ ሊሆን ይችላል ወይም አዲስ ታብ ላይ ከፍተን ፔስት ስንለው ያንን ኮፒ ያደርገውልን ቴክስት የምንፈልገው ቦታ ላይ ፔስት ያደርግልናል ማለት ነው በቀላሉ ኤክስቴንሽን። ኤክስቴንሽኖችን ከመጫናችን በፊት ማስተዋል ያለብን ነገር፣ ስለ ኤክስቴንሽኖቹ ያላቸውን ባህሪ ሪቪው ላይ ገብተን ማየት አለብን። የተደረጉ ጽሁፎችን ማንበብ እንዳይረሱ። ለዛሬ በኤክስቴንሽን ዙሪያ ያዘጋጀንላችሁ ቪዲዮ ይሄን ይመስላል። በቪዲዮ ላይ ያላችሁን ሀሳብና አስተያየት በኮመንት ሴክሽን ላይ ጻፉልን። ለቻናሉ አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር ማድረግ አይርሱ። ጤና ይስጥልን።